በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንግስት ሆይ ወዴት አለ? የኢትዮጵያ የታሪክ ማህደሯ እምነትን ባህልንና ትውፊትን ከሃይማኖት ጋር አስተባብራ አዋዳና አፋቅራ የኖረች መሆኗ እየታወቀ ዛሬ ፍጹም የኢትዮጵያዊነት ማንነት መንፈስና ጠባይ የሌላቸው ሰዎች ሀገሪቷን እንዲህ ሲያምሷት የኢትዮጵያ መንግስት ሆይ ወዴት አለ? ቆዳቸውና መልካቸው የኢትዮጵያ የሚመስል ግብራቸው ግን ከሰይጣንም እጅጉን የከፋ እነዚያ እፉኝቶች በምድረ ኢትዮጵያ ላይ ህዝቦቿን እንዲህ በስቃይ አለንጋ ሲያንገላቱ መንግስት ሆይ ወዴት አለ? ከውጭ ሀገር ጀምሮ ኢትዮጵያን ለማጥፋት ሁለት ኮንቴነር ሙሉ የጦር መሳሪያ ኢትዮጵያ ድረስ እስኪገባ ተከታትዬ በቁጥጥር ስር አውያለሁ ያልከው የደህንነት ሰራተኛ ሆይ በሀገርህ ይህ ሁሉ የሞት ድግስ ሲዘጋጅ መረጃው እንደምን ተሰወረብህ? መንግስት ሆይ ወዴት አለ? ቢላልን ያፈራች ኢትዮጵያ፣ አዛንን ለዓለም ያስተማረች ኢትዮጵያ ዛሬ በሌላ አቅጣጫ እየተጠቀሙበት ሰው የሚገድሉ የሚያርዱ እነዚያ የሸይጣን የግብር ልጆች ህዝቦቿን እንዲህ በደም ሲያጠቀዩ መንግስት ሆይ ወዴት አለ? ህዝቤ ሆይ ከዚህ ቀደም እኔ አልበደልኩህም የበደልኩህም አይመስለኝም አንተም አልበደልከኝም ብለው አጼ ምኒልክ ህዝቡን አንድ ያደረጉበት የሀገር ፍቅር ገመድ አንተ ስትበጥሰው መንግስት ሆይ ወዴት አለ? የፖለቲካ ጥማታቸውን ለማርካት የስልጣን ፍላጎታቸውን እውን ለማድረግ የንጹሃን ዜጎችን ንብረት ማቃጠልና ማውደም ከትውልድ ስፍራ ማፈናቀል የሚበሉትና የሚጠጡትን ማሳጣት ልጅ አባቱን ሞት በፊቱ እየፈጸሙ በስነ አእምሮ እጅጉን የተወዳ ትውልድ እየተፈጠረ መንግስት ሆይ ወዴት አለ? መንግስት ሆይ አካል አለህን? ስልጣንህስ ሕያው ነውን? እስትንፋስህስ አለን? ህዝብን የመጠበቅ ስልጣንህስ ወዴት አለ? የጉዳት ሰለባዎች የመጀመሪያ የመረጃ ምንጭና እማኝ ሆነው በክርስትናቸው ምክንያት የተፈጠረባቸው ከባድ ችግር መሆኑን እየገለጹ የተፈጠረው አደጋ ከሃይማኖትና ከብሔር ጋር ለማገናኘት የሚሞክሩ ብለው የሚናገሩ ባለስልጣናትን በጉያ ታቅፈ ስታይ እውነተኛው የኢትዮጵያ መንግስት ሆይ ወዴት አለ? በሀገርህ በወንዝህ በምታስተዳድረው ህዝብህ ከ300 ሰው በላይ ታርዶና ተጨፍጭፎ መቀበሪያም ቦታ አጥቶ ምድሪቷ የደም ጎርፍ ሲጎርፍባት ባህር ማዶ ተሻግረ ስለ ሊባኖስ ቦምብ መፈንዳት ማዘንህ እውን የኢትዮጵያ መንግስት ሆይ ወዴት አለ? ዜጎች ተኝተው በር ዘግተው በሰላም ለማደር መምሸቱ የጨነቃቸው ያለበት ጊዜ ላይ ደርሰን እውን የኢትዮጵያ መንግስት ሆይ ወዴት አለ? ዜጎችህ የደም ባያ ነቡ ነው። ዜጎችህ ተፈናቅለዋል። ዜጎችህ ሞተዋል፣ ተሰደዋል። የኢትዮጵያ መንግስት ሆይ ወዴት አለ? ነፍሰ ጡሯ ሴት እንዳትወልድ በባለቤቷ ፊት ጽንሴን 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 እያለች ታረደች። መንግስት ሆይ ወዴት አለ? የሴት ጡት ተቆርጦ የወንዶች ብልት ተቆርጦ በገዛ ቤተሰቦቻቸው ፊት የማይረሱት ቁስል በህሊናቸው ሲፈጠር መንግስት ሆይ ወዴት አለ? የሶስት ቀን ሬሳ በጅብ ሲበላ መንግስት ሆይ ወዴት አለ? ኑሮዬም ሞቴም ኢትዮጵያ ብለው የገደሏቸውን አባት ወንድምና እህቶቻቸውን ለመቅበር ያልተፈቀደላቸው ወንበዴዎች ጡንቻዎቻቸውን ፈርጥመው ስታይ መንግስት ሆይ ወዴት አለ? ገና ስልጣነ መንበር ላይ ስትቀመጥ በቴሌቪዥን መስኮት ተመልክተው በእጃቸው እየነኩ ሲስሙህ
ዛሬ እየታረዱ ስትሰማ መንግስት ሆይ ወዴት አለ? ቃየል አቤልን ገሎ እግዚአብሔር ወንድምህ ወዴት አለ እንዳለው እኛም እግዚአብሔር የሚጠይቅህ እንዳለ ሆኖ ያየነውንና የሰማነውን ይዘን መንግስት ሆይ ወዴት አለ? እባክህን የኢትዮጵያ መንግስት ሆይ ወዴት አለ? የተከበራችሁ አድማጮቻችን፣ ተመልካቾቻችን ጩኸታችን ጩኸታችሁ ነው ብለን እናምናለን። እናም ይህን መረጃ ጠቅላይ ሚኒስትሩ ድረስ እንዲደርስ ሼርም ሰብስክራይብም እያደረጋችሁ ሃይማኖታዊ ግዴታችሁን ተወጡ። እግዚአብሔር ኢትዮጵያን ይባርክ፣ ህዝቦቿንም ይጠብቅ። አሜን።